ቋንቋና ባህልን በሚመለከት በየትኛውም ቋንቋ ቢሆን ደቡብ ሱዳን ሄደን ዩጋንዳ ሄደን ደቡብ አፍሪካ ሄደን ወንጌልን ማድረስ ነው የኛ ስራ በቋንቋ ምክንያት እውነት ከቀረ በቋንቋ ምክንያት የምስራች ከቀረ ኪሳራ ነው ይህንን ለእናንተ መንገር የኔ ተግባር መሆን የለበትም ታቁታላችሁ ቋንቋ ጉዳያችሁ ቢሆን ኖሮ ዛሬ በብራይስ ነበረ የምንግባባው የመጣው እኮ ከዛ ነው ከብራይ ኡነት ነው ነው እንጂ ቋንቋ ነው እውነት መወሰድ ትክክል ነው ቋንቋ በሚመለከት ግን ለመስፋት በሚያስችል አግባብ መስራት ጥሩ ነው ሁለት ሶስት አራት አምስት ቋንቋ መናገር የብዙ የሃይማኖት አባቶች ልምምዳቸውም ጸጋቸውም ብቃታቸውም ነው ይህን ማድረግ ይጠቅማል ብዬ አስባለሁ ከኦሮሚያ ጋር ተያይዞ የተነሳው ሐሳብ ያኔ ችግሩ ሲያጋጥም ቀደም ሲል እንደተነሳው የኛ በዚያ ጉዳይ መግባት ትክክል አይደለም ብለን ብናምንም የኋላ ኋላ ግድ ሲሆን ከአባቶች ጋር በመመካከር ነገርየው ረገብ እንዲል በስክነት እንዲታይ ሙከራ አርገናል አሁንም ያለን ጠንካራ አቋም እንደነዚህ አይነት ጉዳዮች ቸል አትበሉ ምልክት ስታዩ ቁጭ ብላችሁ ተነጋግራችሁ በልማዳችሁ በስርዓታችሁ መፍታትና ቅሬታ ካለ ማስተናገድ አለባችሁ እናንተ እንኳን መንግስት ቅሬታችን ይስማ እያላችሁ እርስ በርሳችሁ ደግሞ ቅሬታ ማትደማመጡ ከሆነ እንዴት ይሆናል መፍታት ያስፈልጋል በቸልታ ከተሄደ ይንሸራተታል ያኔ አስቸጋሪ ነው ለዚህ ደግሞ ብቃት ያላችሁ ይመስለኛል ያኔ ድቡዳ ነው ድንገት ነው በሚል ምክንያት ሊያጋጭ ይችላል አሁን ግን አይደለም ሁሉም አባቶች ስላላችሁ ምን ተመለሰ ምን አልተመለሰም ለምን ብላችሁ ቁጭ ብላችሁ በሰከነ መንገድ መክራችሁ ብትፈቱ ጥሩ ነው እነዛ ስምምነቶች መከበር አለባቸው እነዛ ስምምነቶች መፈጸም አለባቸው አንዱ እንዲፈጽም የሚጠይቅ አንዱ እንዳይፈጽም የማይፈልግ ሳይሆን ሁላችንም ለጋራ ሰላም ላላችሁት አንድነት ሲባል መፈጸም ይኖርብናል ያስፈልጋል